ዛችሁ የአርሞኒየም ዩቲዩብ ተከታታዮች ዛሬ ደግሞ ፓወርፖይንት ላይ እንዴት መስራት እንደሚቻል ባለፈው ወይም ደግሞ ክፍል አንድን ይዤላችሁ ሊቀርብ አስቤያለሁ እና ከዚህ በመቀጠል በማደርጋቸው ወይም ደግሞ በሚያሳያችሁ ስቴፕ ሄዳችሁ የራሳችሁን ፓወርፖይንት በሚገባ መስራት ትችላላችሁ ማለት ነው። ስለዚህ ዛሬም ደግሞ የምንጀምረው ፓወርፖይንት የት ይገኛል ከሚለው ነው። ባለፈው ያው ጠቅላላውን ገጽታ ለማሳየት ሞክሬያለሁ። ፓወርፖይንት ፔጁ ላይ ያለው ጠቅላላ ገጽታ ምን ይመስላል የሚለው ነገር አሳይቻችኋለሁ። ዛሬ ደግሞ እንዴት ይሰራል የሚለው ነገር እስኪ እናያለን። መጀመሪያ ባለፈው እንዳልኩት እዚህ ስታርት ውስጥ እንገባለን። ስታርት ውስጥ እንደገባን እዚህ ፕሮግራም የሚለውን ነገር ስንጫን እዚህ ውስጥ ፕሮግራሞች አሉን። የኛ ፕሮግራም የጫንናቸው ማለት ነው። ከሱ ውስጥ ማይክሮሶፍት ኦፊስን እንፈልጋለን። ማይክሮሶፍት ኦፊስ የሚለውን ነገር ስክሮል ዳውን ስናደርግ ትሽካለች። እሷን ስንከፍት እዚህ ጋር ፓወርፖይንት የሚላል። እኔ አሁን የሚሰራበት ፓወርፖይንት የ2010 ሞዴል ነው። እናንተ ጋር 2007 ሊሆን ይችላል 13ም የተለያየ ሊኖር ይችላል። ግን ሁሉም ተመሳሳይ ነገር አላቸው። ልዩነቱ ምንድነው? አንዳንድ ቅርጾች ናቸው። እንግዲህ አሁን እንደከፈትኩት እንደምታዩት የፓወርፖይንት ገጽታው ይሄን ይመስላል። መጀመሪያ ላይ በእንደዚህ መልክ ይከፍታል። ነገር ግን ይሄኛውን አይነት ስታይል ካልፈለጋችሁ እዚች ውስጥ ኒው ስታይል የሚላለ እሱን ሾርት ካትም አለው። ሾርት ካት እንደምታዩት ኮንትሮል ፕላስ ኤም ብትሉ ይመጣላችኋል። ግን በማውዝ መጠቀሙ የተሻለ ነው። እቺን ስትነኩ አማራጭ ይሰጣችኋል። ብዙ አማራጮች አሉ እዚህ ውስጥ ኦንሊ ታይትል የሚላል። አሁን ለምሳሌ ሁል ጊዜ ፓወርፖይንትን የምንጀምረው በምንድን ነው? በሰላምታ ነው። ዌልካም ማለት ስለሆነ ምናልባት ወደሚቀጥለው ለመሄድ እችኛዋ ታይትል ኦንሊ የሚለው ነገር ብንመርጥ የተሻለ ነው ማለት ነው። ምክንያቱም እዚች ጋር ክሊክ እናደርግና እንኳን ደህና መጣችሁ የሚለውን ለመጻፍ ምናልባት አሁን የሚያስተላልፈው መልእክት በአማርኛ ነው። ቀጥሎ በእንግሊዝኛም ላደርገው እችላለሁ። እንኳን ደህና መጣችሁ በሚለው ላይ ኳ ያልገባው ለምንድን ነው? ዋንም ማስገባው ኳ ያልገባው ለምንድን ነው? በዚህኛው በፓወርፖይንት ኢትዮጵያን ዲቃላ ፊደላት የሚባሉት ስለማይሰሩ ነው። ምናልባት 2007 ላይ ወይም ሌሎች ላይ ሊሰራ ይችላል። ግን እዚህኛው ላይ ስለማይሰራ እንደዚህ ነው የሚያስገባው። አሊያ ምን አደርገዋለሁ? እዚህ ኢንሰርት ውስጥ መጥቼ ሲምቦል ብሎ ገብቼ ነው ማስገባው። ይሄ ተጨማሪ እውቀት ነው። ኳ የምትለውን ፊደል እዚህ ውስጥ የለችም። ስለዚህ ስክሮል እዚህ ውስጥ እፈልጋለሁ ማለት ነው። ምናልባት ኢትዮጵያን ዲቃላ ፊደላት በኪቦርድ ላይ እንዴት መጠቀም እንደሚቻል በሚቀጥለው ቪዲዮ አሳያችኋለሁ ብዬ አስባለሁ። አሁን እዚህ ውስጥ ኳን እፈልጋለሁ። ኳ ቹትና ቺን ሲነካ ከዛ ኢንሰርት ስል ትገባለች ማለት ነው። እንኳን ደህና መጣችሁ የሚለውን ነገር መረጥኩኝ። ከዚያ ቺኛውን ሰሌክት አድርጌ አሁን በሚፈልገው መንገድ ፊደልን ከፍ ዝቅ አደርገዋለሁ ማለት ነው። ሁል ጊዜ ከመረጣችሁ በኋላ ነው ወደሚቀጥለው ስራ የምትገቡት። ስለዚህ እኔ አሁን ቦልድ አደርገዋለሁ። ከዛ እስከሚፈልገው ድረስ እያተለኩኝ እሄዳለሁ ማለት ነው። ሁል ጊዜ እቺኛዋ ከርሰር ወይም አጥር የተቀመጠችልን ለምንድን ነው? ከዛ ገደብ ወጥተን በኋላ ላይ የፓወርፖይንታችን ከስክሪኑ ውጭ እንዳይሆን ነው። ልክ አሁን እነዚህ አጥር ውስጥ እነዚህ አራቱ ማዕዘን ውስጥ ነው መቀመጥ ያለበት። አሁን እንደርግ ጨርሻለሁ። አሁን የሚያስፈልገኝ ምንድን ነው? የሚያስፈልገኝ ዲዛይን ማድረግ ነው። እዚች ጋር እቺኛዋን ነገር ተጋረግ እንድናደርግና ይቅርታ ይሄ እንድልብ አልተጫወተልኝም። እዛ ነው እንዲች ላይ ጥቅል አስቀምጥና እዚህ ጋር ላዩ እንትኖች አሉ። እቺን ዲዛይን የሚለውን ስነካ እቺን ዲዛይን እንትራን ክሊክ ስታደርጉ የተለያዩ ዲዛይኖች አሉ። ዌልካማችሁ ላይ ሊታይ የሚገባው አይነት ዲዛይን ነው። ለምሳሌ እንዲህ ነክታችሁ ታዩታላችሁ። ያምራል፣ አትራክቲቭ ነው ብላችሁ ታዩታላችሁ ማለት ነው። እሺ ይሄው ነው። ስትፈልጉ እቺንም ነክታችሁ በደንብ የሚያምር ነገር ያስፈልጋችኋል።
እዚህ ውስጥ ብዙ አማራጭ አለ። ኮምፒውተር ትንሽ ቢዚ ስለሆነ ያስቸግረኛል። ስለዚህ በዚህኛዋ እንዲያጫውች እኔ ሁሉ ጊዜ የምጠቀማት እችኛዋ ነው። እችኛዋ ትንሽ ታምራለች። ይሄኛው ፓወርፖይንት እኔ ያልጻፍኩት ነው። ለዚህ እችኛውን ባጠፋ ይሄ እንደዚህ ይሆናል ማለት ነው። ይህ በጣም የሚያምር አይነት ባክግራውንድ ያለው ፓወርፖይንት ሰርቻለሁ። ይሄኛው ወደዚህ እንዲጠጋ ማድረግ እችላለሁ እንዲቻርኪ ወይም ደግሞ በዚህኛው እዚህ ጋር በሆምስ መጥቼ በዚህኛው ቀጥታ ባላንስ ማድረግ እችላለሁ ማለት ነው። ከዛ ወደ ላይ ከፍ እንዲል ከፈለኩኝ ትንሽ ወርዷል ቢያሰው እንዲቀና አረግና እንግዲህ እንኳን ደህና መጣችሁ። አሁን እዚህ ጋር ያችሁ የፊደል ግድፈት አለ። ምን የሚል መጣችሁ ነው ጻፍኩኝ። እንግዲህ የመጀመሪያው ደረጃ ብያችኋለሁ። ምንድነው ዓላማው? እንኳን ደህና መጣችሁ የሚለውን የሰላምታ ቃል መጻፍ ነው። ከዚህ በመቀጠል ደግሞ የምትጽፉትን ሐሳብ ወይ የምታብራሩትን ሐሳብ እየጻፋችሁ ትቀጥላላችሁ። ያን ለማድረግ በሁለት መንገድ ገጾችን መጨመር እንችላለን። አሁን ይሄኛው የመጀመሪያው ገጽ ነው። ቀጥሎ ያለውን ገጾች መጨመር እንችላለን። ለምሳሌ አንደኛው መንገድ ያው እዚህ ጋር ኒው ስላይድ ብለን ነው። አሊያም ደግሞ እዚህኛው ላይ ክሊክ እናደርግና ራይት ክሊክ ለፍት አይደለም ራይት ክሊክ አድርገን እዚህ ጋር ዱፕሊኬት የሚላል አብዛልኝ እሱን አንተ አይ እሱንም አልፈልግም ካላችሁ እቺን ስትጫኑ እዚህ ውስጥ ካሉ አማራጮች የተሻለውን መጠቀም ትችላላችሁ ማለት ለእናንተ ሐሳብ። ለምሳሌ እዚህ ጋር ባለው ሁለት አለ። ይሄንን ብንመርጥ ምን ማለት ነው? እዚህ ጋር ምን ፒክቸር እናስገባለን። ገብታችኋል? ህክምና ላይ በተለያየ ሳይንሳዊ ጥናቶች ላይ የምትሰሩ ከሆነ እዚች ላይ የሆነች ታስገቡና ይሄን ፒክቸር አስገብታችሁ ይሄ አሁን እዛ አንደኛው ሳጥን ላይ ስለ ፒክቸሩ ምን እንደሆነ ታብራራላችሁ። ከዚያ የሚቀጥለው ሳጥን ላይ እንደዚሁ ታብራራላችሁ ማለት ነው። በዚህ መልኩ ታብራራላችሁ። ከዚያ አኒሜሽን ስትጠቀሙ ለምሳሌ እቺን አኒሜት ለማድረግ ቢፈልግ ሲሎችን እንደፈለጋችሁ ማስተካከል ትችላላችሁ። እንደፈለጋችሁ እዚህ ቀጥ ማለት ትችላላችሁ፣ ማሳነስ ትችላላችሁ። ማሳነስ እቺኛውን ነክታችሁ እንዲች ማሳነስ ትችላላችሁ። እንደፈለጋችሁ ማለት ትችላላችሁ። ከዛ እቺኛዋ ፓወርፖይንት የመጀመሪያ አይናት እሷ ጋር መጣና አሁን ይሄኛው እንደዚህ አድርጌ ወደ ላይ ትንሽ ጠጋ አድርጌ እንደዚህ ባስቀምጥ ይሄኛው እንደዚህ ቢቀመጥ ይሄን ከጻፍኩ በኋላ ይሄ ተራ በተራ እንዲመጣልኝ ምን አለ ማለት ነው ትራንዚሽን አኒሜሽን መጠቀም ይችላል ማለት ነው። ለምሳሌ አዎ እንደዚህ ከዛ በኋላ እቺኛዋ ደግሞ ቀጥላ እንድትመጣ እቺኛዋን አረጋለሁ። ይሄኛው ደግሞ ቀጥሎ እንዲመጣ ይሄን አረጋለሁ ማለት ነው። አዎ አሁን በኋላ ላይ ሳጫውተው እያንዳንዱ ተራ በተራ ይመጣልኛል ማለት ነው። ይሄኛውን ተጠቀም። አሁን እዚህ ላይ ይሄኛውን ሐሳብ ከጨረስን በኋላ አሁንም ተጨማሪ ገጽ መጨመር ስንፈልግ ወይ እንደሱ አይነት ወይም አዲስ መጨመር እንችላለን። እንደሱ አይነት መድገም ብንፈልግ ይሄው ዱፕሊኬት እንላለን። ራሱን የሚመስል ወርታች አባዛልኝ። ምክንያቱም ሐሳቡ ገና ይቀጥላል ካላችሁ ይሄን ትጠቀማላችሁ። ከዛ መጀመሪያ ላይ ዱፕሊኬት ስላላጋችሁ የመጀመሪያውን ሲል ይዞ ነው ወርደው ከዛ እዚህ ውስጥ ትገቡና ታጠፋላችሁ። እናንተ እቺንም እንዲች ሰሌክት አድርጉና ታጠፋላችሁ። ከዛ እዚህ ጋርም ሌላ ሲል ታስገባላችሁ። ሲሉን ቦታ ክሊክ ሲታረጉ ወደ ሲል ይወስዳችኋል። ኮምፒውተር ውስጥ ያላችሁ ሲል ማለት ነው። ስለዚህ እኔ እዚህ ጋር እቺን ማስገባት ፈለኩኝ እንዲብል እዚህ ጋር መጥቶ ገብቶልኛል። ከዛ ስለዚህ ነገር አሁን በእንግሊዝኛ ማብራራት ቢፈልግ እጅ መጥቼ እዚህ ጋር በእንግሊዝኛ አደርጋለሁ። this is the one of insect which live with people ይብል ስለ ኢንሴክቱ ነው። ከዚህ በመቀጠል ደግሞ የኢንሴክቱን ባህሪው ይችላል የምንፈልገውን ነገር ለምሳሌ by this insect disease can be transmitted from one person to
another ብለን መጻፍ እንችላለን። ለምሳሌ ቀይ ያደረግነው ለምንድን ነው? በትክክል ስላይደለም እሱ ላይ ክሊክ ያደርጋችሁ ማስተካከል ትችላላችሁ። ይሄ የስፔሊንግ አጠቃቀማችን ትክክል ላይሆን ይችላል። ለዛ ይሄንን እንዲያርጋችሁ ይሄኛውን ፓወር ይሄኛውን መጠን መጨመር ትችላላችሁ። እዚህ ውስጥ ትገቡና መጠኑን ከፍ አድርጋችሁ ሰዎች እንዲታይ እንጂ ለምሳሌ እንጂ ከፍ ባደረገው እቺንም ሴሌክት አድርጌ ከዛ እዚህ ውስጥ ገብቼ ይሄኛውን ከፍ አደርጋለሁ ማለት ነው። ይሄኛው ከእንትኑ ከአጥሩ መውጣት የለበትም። ሁሉ ጊዜ በአጥሩ ውስጥ ከሆነ በኋላ ላይ አይቆርጥብንም ማለት ነው። ስለዚህ እንደዚህ እናደርጋለን። ከዛ ቅድም እንዳልነው አሁንም አኒሜሽን ማስገባት ብንፈልግ እዚህ ጋር መተን እንዴት አድርጎ አኒሜት እንዲያደርግ እንደምፈልግ እዚህ ውስጥ ብዙ አሉ። አይታችኋል? አዎ እቺን ማድረግ ለምሳሌ እዚህኛው ላይ ገብቼ ደግሞ አልተመቸኝም እንዲህ ቢያደርግ እዚች ጋር መጥቼ ደግሞ እንዲህ ቢያደርግ አይ እሱ አልተመቸኝም ካልኩ ደግሞ እቺኛው እዚች ባደርግ ከዚያ ጨረስን ማለት ነው። እሺ ሶስተኛ ስላይዳችን ነው። አራተኛውን ስላይድ እንዴት እንደምንሰራ ላሳያችሁ። አራተኛውን ስላይድ የሚሰራው እዚህ ጋር መተን ኒው ስላይድ ብንል ጥሩ ነው። ምክንያቱም ሌላ ስትራክቸር መጠቀም ፈለግን። እንደዚህ ያደርግን